happy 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 ምንድነበር happy universe happy 5 years universe universe አይደለም universe አይደለም anniversary ነው የሚባለው አልኩ okay okay happy 5 years university ምን ማለት university university graduate አላልኩኝ እንዴ gas station እየሰራ ያያየኝ አይደል እሺ በቃ እለዋለሁ አሁን እለዋለሁ ሃፒ ሃፒ 5 years necessary ወጣ ከዚህ ይያለው ምንድን ነው የሚባለው እሺ አንድ ድል ስጪኝ አኒ እህ በርሰሪ ሃፒ 5 years nursery አትፈጨ ላጉርስ ወይ አይገባም እሺ በቃ በአማርኛ ለአምስት አመት የትዳር ዘመን አበቃሽ እንደዛ ትልም ታዲያ በመታቀቀው ቋንቋ እሺ አሜሪካ የናለው ብለ በቃ ችግር አሳየን ቴንክ ዩ ይወ ና መሰግናለሁ ኦራይት በቃ እንዴት ነው ፍላወር ወደርሽ በጣም ያምራል ቴንክ ዩ ጎመን ጎመን ይላላ